በኢትዮጵያ ፖሊስ ዩኒቨርሲቲ ሙዚየም በርካታ የፖሊስን ታሪክ የሚያሳዩ ቅርሶችን ይዟል። ይህ የኢትዮጵያ ፖሊስ ዩኒቨርሲቲ እነዚህ ቅርሶች በየዘመኑ ፖሊስ የሚይዛቸው መገልገያዎች፣ አልባሳቶች እንዲሁም ሌሎች የሚጠቀሙባቸው ቁሳቁሶች እንደሆኑ ይነገራል። እነዚህ ቅርሶች ለአጥኚዎች እንዲሁም ለጎብኚዎች በሚያመች መልኩ የተቀመጡ ናቸው። ወደ ዩኒቨርሲቲው ያመራው ባልደረባችን ግዛቸው ገለታ አንድ መሰናዶ አለው። መልካም ቆይታ ይሁንላችሁ። የፖሊስ አመሰራረትና የሰላም ጠባቂነቱን፣ እውነትን ፈልጎ ፍትህን የማስፈን ኃላፊነቱን፣ ከኢትዮጵያ ስልጣኔ ጋር ያለውን ቁርኝቱን የሚዳስሱት ታሪኮች ሙሉ የሚሆኑት በየዘመናቱ የነበሩ ቅርሶች በሚገባ ተጠብቀው ከትውልድ ወደ ትውልድ ሲሸጋገሩ ነው። ለዚህ ደግሞ በኢትዮጵያ ፖሊስ ዩኒቨርሲቲ ውስጥ የሚገኘው የፖሊስ ሰራዊት ቤተ መዘክር ተምሳሌትነቱ ጎልቶ ይታያል። እዚህ ጋር የምንመለከተው ምንድን ነው? ፖሊስ በዘመናዊ መልኩ ከመመስረቱ በፊትና በኋላ ያለ ነው። እዚህ ጋር የምንመለከታቸው በዘመናዊ መልኩ ከመመስረቱ በፊት የነበሩ አልባሳቶችን ነው። ልክ እንደ ዘመናዊ ፖሊስ የተለየ ልብስ የፖሊስ ኃይሉ ወይም ህዝቡን የሚጠብቀው አካል ይጠቀም እንደነበረ እዚህ ጋር የምንመለከተው እና የደዋሪያን ፖሊስ አዛዦች እንዴት ይለብሱ እንደነበረ የሚያሳይ ነው። እዚህ ጋር ደግሞ የሚስጥር ዘበኛ የሚባለው ይጠራ የነበረው ይለብስ የነበረው አለባበስ ነው። እዚህ ደግሞ በ1933 አካባቢ ሸዋን ገረመው የሚባል ልብስ ነው። ማለት ከልብስነትም ትንሽ ወጣ ያለ ይመስላል። የሸራ ባህሪ ያለው ልብስ በ1933 አካባቢ ይለበስ የነበረ ወይም ከጠላት ወረራ በኋላ ተለብሶ የነበረ ልብስ ነው የምንመለከተው። ይሄ ወደ ዘመናዊ ፖሊስነት ከመጣን በኋላ የምናያቸው ልብሶች ናቸው። እንደምትመለከቷቸው እንግዲህ ሌሎች ከባህላዊ ነገር ወጣ ያሉ ነገሮች እንመለከታለን። ኮፍያዎች እናያለን፣ ዘለበቶች እናያለን እና የተለዩ ቁልፎች፣ አርማ ያላቸው ቁልፎችን ከሌሎች ተሞክሮ ከእንግሊዝ ከተለያዩ ሀገሮች ተሞክሮች በማምጣት የምናሳየው ነው። እዚህ ጋር የምንመለከተው በደርግ ዘመን ወይም በደርግ ስርዓት የነበሩ አለባበሶች ናቸው። በዛ ጊዜ የነበሩ አለባበሶች ወታደራዊም ስለነበረ በወታደራዊ ልብሶች ላይ ጠንከር ያለ አቋም ነበር። ስለዚህ ልብሶቹ ትንሽ የተሻሉ ነበሩ። ስለዚህ እነዚህን ይመስሉ ነበር። ካኪ የሚባል ልብስ አለ፣ ፋቲክ የሚባል ልብስ አለ። እሺ፣ እዚህ ጋር የምንመለከተው እንግዲህ ከ1983 የሽግግር መንግስቱ በኋላ ዳይሬክት በደርግ ዘመን የነበሩ ልብሶችን አምጥቶ ግን በተሟላ መልኩ የማይለበሱና ለአርማውም ለማዕረጉም ያልተሟላ የሚለበስበት ጊዜ የነበረውን ነገር ነው የሚያሳየን። ይሄኛው የተሻለ ኳሊቲ ያለውና ፌዴራል ፖሊስ ይጠቀምበት የነበረው ልብስ ነው። ነገር ግን ይሄ ልብስ ዳይሬክት ከሱዳን ፖሊስ የተኮረጀ ወይም የተወሰደ በመሆኑ ኢቭን በኢንተርናሽናል ደረጃ ይህን ልብስ ለብሶ መታየት እንደ ሱዳን ፖሊስ ያስቆጥር ነበር፣ ወይም ሱዳኖች ባሉበት ቦታ ላይ ይህን ልብስ መልበስ በጣም አስቸጋሪ ነው። ማንኛውም የሀገር መደፈር፣ የወንጀል ድርጊት ሲገኝ የመጀመሪያው መስመር ላይ የሚገኘው ፖሊስ ነው። ስለዚህ ፖሊስ ራሱንም ህብረተሰቡንም እንዲከላከል በተለያየ ጊዜ የተለያዩ የጦር መሳሪያዎች ይጠቀም ነበር። ስለዚህ እነዚህ የተለያዩ የጦር መሳሪያዎች ለማሳየት ተሞክሮ ነው። ፖሊስ በዘመናዊ መልክም ከተደራጀ ከዛም በፊት የነበሩ ይጠቀምባቸው ሰላምና ደህንነት ለማስከበር ይጠቀምባቸው የነበሩ መሳሪያዎች ነው እዚህ የምንመለከተው። የቡድን መሳሪያዎችን የሚጠቀም ነበር። በውሃ የሚሰሩ አይነት መትረየሶች፣ እንደዚህ አይነት አውቶማቲክ የሚሰሩ መትረየሶች፣ እንደዚህን የመሳሰሉ ሁሉ ፈጥኖ ደራሹ በተለይ የተወሰነ ቦታ ላይ ረብሻ ወይም ጸብ ሲነሳ ወይም አለመግባባት አገር መደፈር ሲነሳ ራሱን ችሎ በመንቀሳቀስ ይከላከልባቸው፣ ያጠቃባቸው ወይም ደግሞ ሀገር ያስከብርባቸው፣ ህዝብን ይጠብቅባቸው የነበሩ መሳሪያዎችን ለማሳየት ነው። የየራሳቸው የሆነ ስሞች አሏቸው። ለምሳሌ ያክል መውዜር፣ ዊንቸስተር፣ ፋሻል፣ ናስማስር፣ ቶምሶን የሚባሉ ኮልት፣ እንደዚህ ካርባያን፣ ማስጠመንጃ በተለይ አሁን እስከ ቅርብ ጊዜ ወዲህ ወይም
ንጉሱ እስከወደቁበት ጊዜ ድረስ የፈጥኖ ድራሽ ኃይል ተቀምባቸው ነበሩ መሳሪያዎች ማስ ተመንጃና ካርባይን የሚባሉ መሳሪያዎች ናቸው። ንስባይ በአላ ሲኖሩ የክብር በአላ ሲኖሩ የተለያየ ነገር ሲኖሩ ሰልፎች ይካሄዳሉ። በነገራችን ላይ በደርግ ስርዓት ፖሊስ የራሱን ጦር አውጥቶ በሰልፎች ይወዳደር ነበር። በሰልፎች ላይ ውድድር ያደርግ ነበር፣ ያሸንፍ ነበር። ያ ምንድነው? የተደራጀ የማሰልጠኛዎች ስለነበሩት የራሱ ማሰልጠኛዎች ነበሩት። በተደራጀ ማሰልጠኛዎች የራሱን ሰዎች አሰልጥኖ ያወጣል። ስለዚህ እነዚህ ሻምላዎችም ለሰልፍ ዝግጅት፣ ለክብር ዝግጅቶች ያገለግላሉ። ሰልፍ ለማሳየት ለሚመጣው ሰው ክብር፣ የሀገር መሪ ሊሆን ይችላል ወይም የተወካይ ሊሆን ይችላል፣ ያን ክብር ለማሳየት ሻምላዎችን መጠቀም፣ ሰልፎችን ለማድመቅ እነዚህ በጣም ያገለግላሉ። የፖሊስ ጥንታዊ ታሪክ ተሟልቶ የዛሬው ከትናንቱ ጠቃሚ ልምዶችን እንዲያገኝ በሚገባ ተደራጅቶ ለጥናትና ምርምር ይበልጥ እንዲያመች ሆኖ ታሪካዊ ዳራውና የቅርሶቹ አቀማመጥ በአግባቡ ተስተካክሎ ወደፊት እንዲሻገር ማስቀመጡ፣ ለቅርሶቹ አስፈላጊውን እንክብካቤ ያደረጉ በኃላፊነት መጠበቁ ጠቀሜታው ይልቃል። የኢትዮጵያ ፖሊስ ሰራዊት ከየት ተነስቶ የት እንደደረሰ መገለጫዎች አሉት። ያ መገለጫዎቹን ለሚመጣው ትውልድም ቀጣዩ ትውልድ እንዲያውቀው ይደረጋል። ያለው ደግሞ እንዲመራመርበትና እውቀት እንዲያካብትበት ይደረጋል። ሁለተኛ ለሌሎች ታሪካችንን ወይም ከየት ተነስተን የት እንደደረሰን ማሳያ ስለሚሆን ጠቀሜታው ከፍተኛ ነው።